Akam Jurfil Maromo, Salam Alaikum, Ramatullahi, Warakatu, and Devon Natu, Low Ethiopia, the George. Salam Natu, Dananatu, Zarendi, Balo, Boksai, Huleta, Atlanta, Baziba, Minnesota, Mutabalo, State, the United States, Malatno, Nata Kasasu, Chigrochina, Ethiopia, Octavi, Good Dodge, Minnebaru, Mindinata, the Rego, Lambulu, Good Dodge. እና በእኛ አካባቢ ወይ ደሞ በውጭ ሀገር ምን መደረግ ያለበት ካሁን በኋላ ደግሞ የሀበሾች ወይ ደሞ የአማራ ተወላጆች ነን ለምሉት ምን መደረግ አለበት ለምለው አጭር እና ግልጽ የሆነ መልስ ለነሱ እንደገና ደሞ ለኦሮሞና ለተጨቋኙ የኢትዮጵያ ህዝብ ምንድነው ማድረግ ያለብን በሚለው ወቅታዊ ጉዳይ ላይ አስተያየቶችን ለማቅረብ ነው ስለዚህ ጆይን አድርጉ ሼር አድርጉ ዛሬ ብዙ ሰው ብዙ ኢትዮጵያውያን ብዙ ሰው ይሄን መልክ ዛሬ ጆሮዋቾ ላይ መድረስ ስላለበት አከፋብሉ ከዛ በኋላ ለዚህ ለዶክተር አቢ ወይም ደሞ ሀበሾቹ ከጅምሩ እስከ ዛሬ ዶክተር ነብይ ብለው ለዘፈኑለት የሱን ዘፈን ያዳመጣችሁ ሼር አድርጉ Abin man nekal allebet issu no Abin innekal Ba fassasu taji Kafayu anta nebert tesranji Kafafay kafafay abinu tegentle tfanji Abin dirashit fanu minilo zari lemet arrasha gizi ለኢትዮጵያ ህዝብ ትምርት መሆን የምችል የአብን አይነት የፖለቲካና የተቀላቀለ የማህይማን አላማ የለሽ የፖለቲካ ድርጅት ስራ ኢትዮጵያን መንግስት በከንቱ ስም ለማጥፋት የሚታገሉት በሚኒሶታ ውስጥ ትላንትና አላማ ያለው ሰላማዊ ሰልፍ የማይባል የተቃውሞ ሰልፍ ያደረጉት የአማራ ልጆች ነን ባዮች ከዛሬ በኋላ አንገታችሁ እንደተፋ አንገታችሁ እንደደፋችሁ እንደምትኖሩ ትላንትና ኩፕ አይደለም ለምትሉት ለአሜሪካው ሴኔተር ይቅርታ ጠይቅ ብሎ ወጣላላችሁ በዛሬው ለትና ከዛሬ በኋላ ይቅርታ ጠያቂዎች በሄዳችሁበት እንደምትሆኑ እርግጠኞች ነን ደለሰፊ ህዝብ በርቱ ከቻም ናም እንደዛ የኦሮሞ ህዝብ ካሁን በኋላ አይሸነፍም ካሁን በኋላ አንገቱን አይደፋም ካሁን በኋላ የደሃው የአማራ እናትን አንገቷን አደፋም ስልጣን ናፋቂዎች የደርግ ስልጣን ዘመን የኃይለ ሥላሴ ዘመን ናፋቂዎች ግን ካሁን በኋላ አንገታቸውን ቀና አያደርጉም ያጄ እቺ አብይ ዘፈን ምርጥ ዘፈን ነች ዛሬ እሷን ነው ነው የማይፈት ካሊፎርኒያ ላይ ቁጭ ብለው የሞቱት ዘወጅ ፍታት ማድረግ ሰለቸን ለምሉት ካሁን በኋላ ለነሱ ነው ፍታት የምናደርገውኛ ፍታት በኦሮምኛ ፍታት በግዕዝኛ የለም ካሁን በኋላ በኦሮምኛ ነው ፍታት የሚደረግላቸው ጅራዳ ጅራዳ ያው ጾም ነው ብዬን አያ ግልጽ ነው የኦሮሞ አብይ ያባ ገዳው ልጅ አብይ ስንቱን ከፍጋሬታው ይገዛኛል ያልኩት አባት ሆኖ ይመጣል ይገዛኛል ብለው ሲያስቡ አባት ሆኖ ሲመጣላቸው ዛሬም ክብር ላልገባቸው አይገባቸው እንዲም ዘፍናችሁላቸው ከደን ያመጣልኝ አርጎ ባለዝና አርጎ ባለዝና የኦሮሞ ጀግና የኦሮሞ ጀግና ያባገዳው ጀግና ሲባክነው እንጂ አከም ጅርቱ ኢልማር ኦሮሞ
bakuma jirtan adunya eddo jirtan kamittu akka guya kaleisa oromumma kotitti bone hanga saati amma kana tichu gammachun onneti yekese jirtu nyatani soltisne jirra sababu gammachuti heddu kesa kaleisa erga Opisan era ada dia ni bilbil sen bilbil asin turten, kum bilbilan, kum messengeran, kum live bahasani, rumol walbera abad curan, yo bivasana isin nama jajab esitan, wallahi ilman rumu hundi kagana boda jirt, baka argamanit, sena jalagun, akka isan era ejam, din afor abatani hamile dina absun, akka isan era ejam. Lubuk Ali jadam tu taufita na kennun. Lubuk Ali jadam tu taufita na kennun. Abadan ufduba sabakanaf akka debu hindan dende kannama gozi sud. Kanafika. Obulaman amadura haso asa kesa wanti ni jadature mali. 5 million hizb kajarbao yizo mafrat min dinna ujad. 5 million hizb kajarbao chin iyalla. Bukbakai honu kairranginnati al talayu. Zarem bermilik kena bahaya sallah se zaman basta sahab khalal lafu, amara neng, udbayoch ye abin abalat na ye abin deggafiochen, yetim bihon atvru, yetim bihon andim betonu, andai dalam, mulu akal bayno rachu angkat acon mas jafat, bacher negar bakallalu madrak endemichal, girls ano itlant na lama lawi Ethiopia hez temertenau, selesai, zarem demo bagirls eutau. Warna beres aja tanif again anda menacu salam nacu dana nacu balilam alku assalamualaikum warahmatullahi wabarakatuh akam jirtu ilman oromo adunya tanar jirtan hun jumti kesenu harta guia kalesa mal tu teh amene sota keset guia kalesa wanti teh ganama aku mana riba kain halah juru aku buat tanif aku mana riba kain bakoi bahe yero am bakoi bau sarri irai tu Sarari ira, sarari kalan irgan negai. Alabam milenik, awem dambo y milenik bandra. Y milenik bandra sir sebab bal bota iya tersebab sebenau mendenau y mtau kuti negari allah mil kacen y thagai malat. Ausa duri kami bal thagai jer senjat. Kazabu ala, bagat tetap thank you brother. Bamalat bagat tetap. Ya iya serai nebrotin serah, mader aku cari gak tak aku bohala, wada botau, bermakina ini tegas gas, botau dah rezuk, makina ini kau kum kubohala, tak alak wal kacu. Sekarang kalau cew, botau ini nebrot, enen bagels man anda hongkun, anda meaku, betulai botam, basra gudai, betulai jin baju peri aspora trust fund bermibalo, volunteer bermohon berminserabat botah. Mau acau, curut Ethiopia yang nabaru, dirasa acung gizi satu, lazat agar bezun agar seader gue nabaru Ethiopia noj, bazi salamai selfus agin cacau allah, kasalamai selfa mana minim tak awam al nabaranya, mana dem melut iskamisa ma, hasbine mina kan agar iskamisa madras, guilt saya hone akwam acun, madras yang bigabba acun, anda meader gue mulu mabta acun makabur, nisu ye baga dalijit, silaun kun. Yenna sum mabtila man kaatima labbaram, yenna sum picture ucho sirkuin, kanna sugar live astala lafkula chow, iyan dandun malik ta chowun anabab kuin, miryatu mangist malsama wallasa ya labbat, lambittahi kot iya kenu, kata saa saatu me mittarna ma chow, lambittahi kot iya kenu. Bamaari nya sirawun iski saradras, salamawai sa anabbaru. Basta wach arashab uro minya maglach aya satta oba live siyed, iya karanna chow matta. Uro minya ansisamu tala cha chow matta. Orang ini yang si semut la cacaun semata. VM video ini dal kert sekelak kilo ilan berau. Ba American macam public bahone area lai mana cacaun video picture ye mansat mulu nas anak tu selal la cacau selal la. Ba cacaun ini bala mulu nas anak yang le yang le. An Ethiopia indong kusena gracho. An dia cum agak bela cacaun ini letas komun dah macilu. Bagel sebagai kusena gracho. Minum negar madra gal cahlu. Iskam cara show dulu video on keras kuny. Kazabu ala basta mach arrasha Yeni silk Kulas saat video kakarrasku buhala Imotan
ሁለት ሰዓት ቪዲዮ ከቀረስኩ በኋላ ሲሞት ብቻዬን ነው የነበርኩት በሚኒሶታ ምድር ብቻዬን ነው የነበርኩት እኔ የጠበቅኩት ነገር የኔም ቪዲዮ ሲያዩ አትሊስት የተወሰኑ ግሩፖች ይመጣሉ የሚል ነገር ነበር ነገር ግን የተወሰኑት የመጡት ደግሞ ይሄ ሰላማዊ ሰልፍ በድብቅ አንደኛ ቀኑ አርብ ነው ወኔ ያለላቸው የመጨረሻ ደደቦች መሆናቸው እንጂ በአርብ ሰላማዊ ሰልፍ ሲጠሩ አብዛኛው ህዝብ ወደ መስጊድ ነው የሚሄደው ማንም ወደዚህ የሚወጣ ህዝብ የለም ሌሎች ደግሞ ሱራ ላይ ነው የነበሩት ተደብቆ ውስጥ ለውስጥ ነው የተጠራሩት ውስጥ ለውስጥ የተጠራሩትን ነገር ከዛ ቦታ በቦታው ላይ ከተገኘ በኋላ ሪከርድ አረኩኝ ደስ የሚሉ ደግሞ እነሱ ኦሮሞን ይጠላሉ ነገር ግን በቦታው ላይ አንድ ደስ የሚል ክስተት ተፈጠረ አንድ ፈረንጅ ቁርአንና መጽሐፍ ቅዱስን ይዘው ለአሜሪካ ፕሬዝዳንት መሆን ሄዳለው ነገር ግን አሜሪካ ወይም ደግሞ ትራምፕ የሚባለው መሪ ኢትዮጵያ አሜሪካ ውስጥ እኩልነትን እየጠላ ነው ፍቅርን እየጠላ ነው አንድነትን እየጠላ ነው ስለዚህ ከኔ ጋር ቁሙ የምል በቦታው አገኘው ኢንተርቪው ያረኩት ልክ እኔ ግለሰቡ ኢንተርቪው ግለሰቡ ስለ ፍቅር ነው የሚሰብከው ስለ ግለሰቡ ስለ አንድ ፈጣሪ ነው የሚከብረው የሚሰብከው ተመልከቱ የኢቨንቱን የዛን ግለሰብ በቦታው ማየት በቦታው መቅረጽ እጅግ በጣም አቃጠላች እባክን ይህን ግለሰብ አትቅረጽ የእሱ ድምፅ ከኛ በላይ ሆነዋል የእኛም በላይ እውነትም የአንድ የፈረንጅ ነጭ ክርስቲያን የሆነ ነጭ ቁርአንና መጽሐፍ ቅዱስን ይዞ በቦታው ሲሰብክ አንድነትን ሲሰብክ በቦታው የነበሩ የአማራ ልጆች ነን ባዮች ግን ኢትዮጵያን መከፋፈል ኦሮሞ አገነስት ኦሮሞ የሆነ ጥላቻን የመንዛት ኦሮሞ አገሬን አይመራም ኦሮሞ ካሁን በኋላ እኛን አይመራም ዶክተር አብይ የኢትዮጵያ ጠላት እንደሆነ ኢትዮጵያን በታኝ እንደሆነ የሚያስፈልጉትን ሁሉ ሲናገሩ ነበር ነገር ግን ያቺ ክስተት ለነሱ ትምህርት ልትሆንላቸው ይገባ ነበር ያ ፈረንጅ መጽሐፍና ምንድነው የምለው ብዬ ሁሉ ጠይቀዋለሁ ያንንም ቪዲዮ ተከታተላችሁት ምንድነው ቁርአን ውስጥ ምንድነው ያለው እስቲ ቁርአን ውስጥ ያለውን ነገር ምንድነው ያለው አንድ ፈጣሪ ስለ ፍቅር ብቻ ነው የሚሰብከው ስለ ሰላም ነው የሚሰብከው አለኝ በቦታው ይህ ግን አናደዳቸው ያበሻል ልጆች ለምን እንደተናደሩ ምክንያቱም ሆዳቸው መርዝ ሆዳቸው ጸረ ኦሮሞ ሆዳቸው ጸረ ኢትዮጵያ ሆዳቸው በታች ሆዳቸው ከፋፋይ በመሆኑ ነው ማለት ነው እነኚህ ከፋፋዮች ግን አልዘለቀላቸውም በስተመጨረሻ ጋላ የሚል ግማታም የሚል ቋንቋ ተጠቀሙና ሰደቡን ይህን ሲሰድቡኝ ግን የነበረው ትግስቴ በሙሉ አለቀ ከልክ አለፈ ከዛ በኋላ መባል የሚገባውን ነገር ሽማግሌዎቹን ጨምሮ ጥሩ ሰዎች ውስጡም ይያሉ ሽማግሌዎቹን ጨምሮ በቦታው ያሉ ሰዎች በግልጽ በጆሮ አጠገቡ ግማታምና ጋላ እየተናገረ ሽማግሌዎቹ የአማራው ሽማግሌዎች ይሄን ጉዳይ አልሰማንም ይላል እንዴት አባክ አልሰማንም ከዛ በኋላ ነው የመጣው አጠገቢ ሆኖ አንድን ህዝብ ዛሬም ተቃውሞ እየተደረገ ያለው በየቦታው እያደረጉ ያሉት እዚህ ቦታ ላይ እያደረጉ ያሉት የአማራ ልጆች ነን ባዮች የአማራን ህዝብ ችግር ግን በጭራሽ የማይገባቸው የአማራ እናት አንድ ቀን በሰላም ተኝታ መውጣቷን ይቅርታን ፍቅርንና መደመርን ለለመነው አብይ ይህ አይገባውም ነበር እነኚህ ሰዎች ምንጊዜም ቢሆን ነፍጠኝነት የሚለው ትምክተኝነት የሚለው ከውስጣቸው ያልወጣ በመሆኑ ትላንትና 78 የሚሆኑት ሰዎች በሁለት ደቂቃ ተበትነው ወደ ቤታቸው ሊሄዱ ይችላሉ። ይህ ለነሱ ውድቀት የመጀመሪያ ውድቀት ሳይሆን የመጨረሻ ውድቀታቸው ነው የሚሆነው። ከአሁን በኋላ በወጡበት ቦታ ጸረ ኢትዮጵያ ሰላማዊ ሰልፍ በዚህ ጉዳይ ወደፊት ሊያደርጉ ይችላሉ የኢትዮጵያ መንግስት ከዲሞክራቲክ ሲስተም ወደ አውቶክራቲክ ሲስተም በተለወጠ ሰዓት እኔም ሰላማዊ ሰልፍ ወጣለሁ ከነሱ ጋር ነገር ግን ዛሬ በአሁኑ ሰዓት ባለው ሁኔታ ህግ ያለው መንግስት ህግ ጸረ መንግስት ወይም ደግሞ አውቶክራት በመሆኑ ሳይሆን የወጡት የዘር ጥላቻ ያለባቸው አማሮች ናቸው ትላንትና ሚኒሶታ ላይ የተሰባሰቡት የዘር ጥላቻ መኖሩን በግልጽ ሁለቱም የተገዳደሉት አማሮች ናቸው ሁለቱም የተገዳደሉት ኢትዮጵያውያን ናቸው ሁለት ኢትዮጵያውያን ሁለት አማራዎች ከተገዳደሉ በኋላ ኦሮሞ ነው የገደለው ለማለት አጃቸውን ወደ ኦሮሞ ሲቀስሩ ቁጭ ብለን የምናይበት ጊዜ የለም እንኳን ሌላው ይቅርና ቦታው ዶክተር አብይ መሆኑ ቀርቶ አቶ ገዱ አንዳርጋቸው በቦታው የዶክተር አብይን ቦታ ቢይዙ ኖሮ
ትላንትና ያንን ነገር ሲያደርጉ ያንን ከአር የጀማ ካፋቾ የሚወጣ ቃላቶችን በመሰማበት ሰዓት ከዶክተር ከአቶ ገዱ ጎን ቆሜ ነበር መታገላቸው። ምክንያቱም ዘረኝነት እንጂ ውስጣቸው የነበረው ስለ ኢትዮጵያ አንድነት አይደለም ሲሰብኩ የነበረው። የሚያዳምጡት ነገር የሄኖክ የሺጥላን የልቦለት ትርክትና የቶሎሳ ኢብሳል እንደላይ ተቀምጦ እነሱ ቤት ውስጥ ምንም ስራ የላቸው። ስራቸው ይሄ ነው። ቁጭ ብሎ የሚጽፉትን ድርሰትን ነው ሲያነቡ ሲያዳምጡ የነበሩት። ይህ ደግሞ ጻራ ኢትዮጵያዊነት ነው። ይህ ደግሞ ለኢትዮጵያ ለብሔር ብሔረሰቦች ያቺ አገር አንድ አማራ ብቻ አይደለም ያላት። ያቺ አገር ያላት 84 ብሔር ብሔረሰቦችን ያላትን አገር አሳንሶ በጎጃምኛና በጎንደርኛ ብቻ ማናገር መፈለግ ማለት እስከ መቼውም ቢሆን ለአንዴና ለመጨረሻ ጊዜ የሞተ ጉዳይ መሆኑን አውቃችሁ በየቦታው እናደርጋለን እያላችሁ ለምትዘሩት መርዝና ሰላማዊ ሰልፍ ከዛሬ በኋላ አንድም ሰላማዊ ሰልፍ በስም አማራ እንዳይደረግ እያንዳንዱ የኢትዮጵያ ብሔር ብሔረሰብ ልጆች እንድትዋጓቸው እጠይቃችኋለሁ። ከአሁን በኋላ መሬትን የሚያንቀጥቀጥ ምድር አንቀጥቃይ ተብዬ ሰላማዊ ሰልፍ በሚኒሶታ፣ በሲያትል፣ በአትላንታ፣ በዋሽንግተን ዲሲ ይህነኝን የለውጥ አካላትን የሚደግፍ መሬት አንቀጥቃይ ሰላማዊ ሰልፍ በማድረግ ከአሁን በኋላ አንቀታቸው ጸረ ዲሞክራቲክ የሆኑ የአማራ ልጆች ነን ባዮች፣ የአማራ አክቲቪስቶች ነን ባዮች፣ የፌስቡክ የኮብራ እባቦች፣ የቀን ጅቦች ብቻ ሳይሆኑ የቀንም የሌሊትም ጅቦች የሆኑት ከአሁን በኋላ ተመልሶ አንገታቸውን ቀና እንዲያደርጉ ማድረግ የሚገባን ጊዜ አሁን ነው። ተመልከቱ፣ ከዛሬ በኋላ ምን ይውጣቸው። የአቶ እንዳያችሁት ዛሬ በአማራው ማስ ሚዲያ የቀረበው የአቶ ጽጌ እንዳርጋቸው እስከ ዛሬ ስሙን አልጠራም፣ ስሙን ቄስ ጥራው ኦልሬዲ ቄስ ጠርቶታል ብዬ ነበር። ነገር ግን የአማራው ማስ ሚዲያ ኃላፊ ዛሬ የለቀቀውን ስልክ ሁላችሁም ሰምታችኋል፣ ሁላችሁም አዳምጣችኋል ብዬ እምነቱ አለኝ። ተመልከቱ፣ ይሄን ስልክ አብረን እናዳምጣለን። ይሄን ስልክ አዳምጥን በኋላ ከዛሬ በኋላ ፈሪ አትሁኑ፣ ከዛሬ በኋላ ለእነኚህ ግለሰቦች ቦታ አትስጡ። እነኚህ ሰዎች ወይም ደግሞ ክብር የሚገባቸው ሳይሆን እነኚህ ክብረ ቢሶች ናቸው። ካሁን በኋላ በኢትዮጵያ ሕዝብ ሰላማዊ ሰልፍ እንወጣለን እያሉ የሚዞሩት ካሉ እነሱ ውሾች ናቸው። እነሱ ሰዎችም አይደሉም፣ እነሱ በክቶች ናቸው። እነኚህም በክቶች የባሰ እንዲበክቱ የባሰ እንዲዘቅጡ ማድረግ የምንችለው የእነሱን የራሳቸውን ሚዲያ የራሳቸውን የአማራው ማስ ሚዲያ ኃላፊ ያቀረበውን ኢንተርቪውን ለእነሱ በመጋበዝ ይሆናል። ስለዚህ የኢትዮጵያ ልጆች በሙሉ ከዛሬ በኋላ በተሳሳተ መንገድ የሄኖክ የሺጥላን እና የዘረኛ የአማራ ልጆችን በጣም ዘረኛ የሆኑት ከሰው ጎዳና የወጡትን ልጆች ወሬ እያዳመጣችሁ ጸረ ዶክተር አብይ ወይም ደግሞ ጸረ ኢትዮጵያ ሰላማዊ ሰልፍ እየወጣችሁ የኢትዮጵያን ስም እናጠፋለን የምትሉ ከዚህ ከአማራ ማስ ሚዲያ ኃላፊው ከዳይሬክተሩ ከማስ ሚዲያ ከዳይሬክተሩ ኢንተርቪው የበለጠ ምንም ልቀርብላችሁ አይችልም። አዳምጡት እችን መልእክት በድጋሚ። ኦኬ፣ እስኪ መጣት እንድሽ። ኦኬ፣ ያው እንትን ይቀርባል። አሁን ያቺ መልእክታቸው ትቀርባለች። ያቺን መልእክት አዳምጡ፣ ሼር አድርጉ፣ ተከፋፈሉ። በወጣችሁበት ቦታ በሙሉ ለእያንዳንዱ አማራ ነኝ ለምል የአማራ ተወካይ ነኝ ራሱን የአማራ ተወካይ አድርጎ በዲያስፖራ ውስጥ ቁጭ ብለው የአማራ ተወካይ ሳይሆን ስለ አማራው ስለ ልቦናን እንኳን የማያውቁ የዛሬውን የ21ኛውን ክፍለ ዘመን የአማራን ወጣት ስለ ልቦና የማያውቁ የአብንና የአብን ደጋፊዎች አማራ በምል የት እንደዳለን በምል ምናልባትም ኦሮሞ ሰቦኑማ ኦሮሞን ሰምቶ የኦሮሞ ሕዝብ ሰቦኑማን በእውቀት ነው የተጠቀመው። እነኚህ ግን የራሳቸውን አማራ ናሽናሊዝም እንዴት እንደሚጠቀሙ ፈጠሩት እንዴት እንደሚጠቀሙ ሳይችሉ
اگر تو آن لباس اثاثان یاد رگوت یاد لون نگر یه تم مدرسه لام مایک جباو مک ام سلام میک جباو کبزاره با ولاد زم بلن یه من نای گودای مهونون آوکو آفاتچون آدمو آفاتچون لگمو بیتا چوس تگب تو کچ ماله تیال لب با چوگزی آن نو استی اچین ملکت هلاچنم ابرن داد دمت یه مچ ارشا من ماره چو چینچ አውሰሙን በክልሉ የተከሰተው ሁኔታ ተከትሎ የአማራ ብዙሃን መገናኛ ድርጅት ሁኔታዎችን እንዴት አስተናገደ እንዴት ስርጭቱን ሲያስኬድ ነበር ሚሊዮን ጉዳይ ለመዳሰስ እዚህ የድርጅቱ ስራ አስኪያጅ አቶ ሙልቀን ሰጥየን ጋብዘን ከሳቸው ጋር ቆይታ እናደርጋለን። አቶ ሙልቀን እንደና ቆይ መልካም እንግዲህ እንደነሳሁት በክልሉ የተፈጠረ ወቅታዊ ሁኔታ አለ ከፍተኛ አመራሮችና ሌሎችንም ሰዎች ያጣነበት ክስተት እንዳለ ይታወቃልና እንዴት ነበር ስታስተናግዱ የነበረው እንዴት እናንተ ጋር ደረሰ ከሚለው ጀምር አመሰግናለሁ ወደ መረጃው ከመግባቴ በፊት እንግዲህ ባለፈው ቅዳሜ እና ከዛ በኋላ በተከሰቱ ሂደቶች የጠፋ ሰው ይወታል ጉዳት የደረሰባቸው ሰዎችም አሉ ህይወታቸው ላለፈው ነፍሳቸውን እንዲምር ለተጎዱትም ተሎ እንዲፈወሱና ለወዳጅ ዘመዶች እንዲሁም ለበላ ኢትዮጵያን መጽናናትን እመኛለሁ ወደ ጉዳዩ ስመጣ ባለፈው ቅዳሜ የተከሰተ ችግር ነበር ይሄ ጉዳይ ችግሩ ከተከሰተ በኋላ አንዱ የማዕከል ሆነ ወይም ደግሞ የተለያዩ ሐሳቦች የሚሰጡበት የአማራ ብዙሃን መገናኛ ወርን አጄ እኔ ለጌ ፈጣ በተወሰነ ደረጃ ሳገሌ ወራባሜ ከነምትቻት መረጃ ለመስጠት ነው እንግዲህ ቅዳሜ ለት ከሳብ በፊት ቢሮ ነው የነበር ነው የማኔጅመንት አባላት ስብሰባ ነበርን ከሱ ለምሳውጣን ከተመለሰን በኋላ ስልክ ተደወለልኝ ስልክ ሲደወልልኝ የጀነራል አሳምኑ ስልክ ነበር ከዛ የት ነው ያለው ምን ነገር ነገሩኝ ቢሮ ነው ያለሁት አልኳቸው ፈልጌ ነበር ስለኝ አለው ቢሮ ነው የምቆየው ስራ እየሰራው ስለነበረ ቢሮ ቆያለው ብዬ ምላሽ ሰጠዋቸው ከዛ እስከ 11 ሰዓት ድረስ ቢሮ አከባቢ ሆኖ እንዳትጠፋ ፈልጋለሁ ምን መልክ ሲያስተላልፉልኝ አለው እስከ 11 ሰዓት ድረስ አለው ቢሮ ስራውን ሲጨርሱ ሊያገኙና ሊያናገሩኝ ይችላሉ ማለት በስልክ ተቀይረን ስልኩ ተዘጋ ከዛ እኔም የቢሮ ስራዬን እየሰራው 11 ሰዓት ሆነ 11 ሰዓት አለፈ ከ10 ወር ከአካባቢ ደወልኩላቸው ስለዘገዩና እኔም ወደ ቤት መግባት ስለፈለኩኝ ትንሽ ዘገያለን ስለዚህ ሻይ ቡና ያልኩ ሆምላንድ አካባቢ ለኛ ቢሮ ቅርብ ስለነበረ ሆቴል እዛ ጠብቀን ሚል መልእክት አስተላልፉልኝ እኔ እዛው ቢሮ ቆየሁኝ ስለዚህ ቢሮ አሁንም ጠብቃቸዋለሁ ከዛ በኋላ ስልክ ተደወለልኝ ስልክ ተደውሎ ያኔ በዛ ነው ከያንን ስልክ ማናገር ትንሽ ይከብድ ነበር በጣም አስደንጋጭ መልእክት እንዲተላለፍ በአማራ ብዙሃን መገናኛ ድርጅት ሚዲያዎች አጭር ነገር መልእክት አስተላልፉልኝ አዴፓ ላይ እርምጃ ወስደናል ይሄንንም ህብረተሰቡ እንዲያውቅ አስተላልፉ ሚል መልእክት ነበር የመጣውና በዛን ወቅት ያንን መስማት እና ግልጽም ስለማይሆን መልእክቱ ምንድነው የተደረገው የሚለው ዝርዝር ነገርም ለመጠየቅ ስለሚያስቸግር እሱ መልእክት አስተላልፉልኝ ከዛ በኋላ በተወሰነ ደረጃ ራሴን ለማረጋጋት ሞከርኩኝ በአጋጣሚ ዚዮ ላይ እኔ ብዙ ጊዜ ስልኬን ሪከርድ ተቀማለሁ ከዛ በኋላ ማስፈልጉ ከሆነ አጠፋቸዋለሁ በአጋጣሚ እሳቸውም ሲደውሉልኝ ስልኬ ይቀርጽ ነበር እሳቸው ንግግር ስለዚህ ለአድማጩም ለእንትኑም ግልጽ እንዲሆን እሳቸውና እኔ ያደረግናት አጭር ልውውጥ ከዛ መረጃ ማግኘት ይችላሉ ቢሮ ወድምቸው ስለነበር ምን ዘርዘሩ ምንድነው ነገረኝና እንግዲህ ባዲት ተመረሮች ላይ ሰዎች ቁጥጥር ትላለ ወደ ቤት ሁሉም ባህር ዳር በተለይ
አጋጠመ። ከዛ በኋላ ክልሉ ከፍተኛ ክልሉ ይሄ ነው እንግዲህ አማራንን ባዮች ትላንትና ይዞ በወጡት መፈክራቸው ላይ ኩዴታ አይደለም የምሉት እጅግ በጣም የሚያሳዝን እያንዳንዱ የአማራ ምሁራን ተብዮች ኮል ሪከርደር እንኳን እንዳለ ማያውቁ ህዝቦች እንደሆኑ ነው። This is you see የቴክኖሎጂ ሰው እንዲህ ነው። የሚዲያ ሰዎች እንደዚህ ናቸው። የትም ደውሎ አፋቸውን መክፈት አይቻልም። ዘመኑ የቴክኖሎጂ ነው። 25 ይሄ ጩጬ ወይ ደሞ ይሄ ወጣት በጣም ወጣት ነው። ይሄ ልጅ እንዳያችሁት ይሄ ወጣት የ21ኛው ክፍለ ዘመን ልጅ ነው። የ21ኛው ክፍለ ዘመን ያማራው ልጅ። ሌሎች ግን የደርግን ስልጣን ናፋቂዎች፣ የኃይለ ስላሴን ስልጣን ናፋቂዎች፣ የሚሊኒክ ስልጣን ናፋቂዎች ትላንትና በጣም የሚያሳዝነው ኢትዮጵያ ኢትዮጵያ ይያሉ ይዞ የወጡት ባንዲራ የሚሊኒክን ባንዲራ ነው። ከዚህ የበለጠ መረጃ የኦሮሞ ህዝብ ከየት ያምጣላቸው? ከዚህ የበለጠ መረጃ ምናልባት እነኚህ ሰዎች ካሁን በኋላ ይቅርታ አርጉልኝና አይሰውን ሃይማኖት ለመንካት አይደለም እነኚህ ግለሰቦች ወጣ ብሎ መናገር የሚችሉት ወይም ደግሞ ህዝብን መንግስትን ማመን የሚችሉት ኢየሱስ ራሱ ምድር ላይ ወርዶ ከነገራቸው ብቻ ነው። ኢየሱስ በድጋሜ መጥቶ አይደለም ይሄ የአማራ ስህተት ነው ብሎ ሊነግራቸው ይገባል። አለበለዚያ እነኚህ ሰዎችን ሰውን ማመን የሚችሉ ሰዎች አይደሉም። ሰው ኢየሱስ ወደ አማራው ህዝብ ተመልሰው ልክ እነሱ ሲነግሩን እንደኔ አዳም የተወለደው ወይም ደግሞ አዳም ጎጀሜ ነው ይላሉ ይሉናል። አዳም ጎጀሜ ነው እንደምሉት ምናልባት አዳም ጎጀሜ ነው አዳም አይመጣም በምንም ይታወቃል ኢየሱስ ነው ይመጣል ተብሎ የሚጠበቀው ምናልባት እነኚህ የአማራ ትምክተኞች የአማራ ነፍጠኛነን ባዮች መሃይማን ምሁራን አይደሉም እነኚህ መሃይማን ማድረግ የሚገባቸው ኢየሱስ መጥተው እውነታውን እስኪነግራቸው ድረስ ከሰው ልጅ ላይ ምንም ነገር መስማት የማይችሉ ምንም ነገር የማይገባቸው ኢየሱስ አስቀምጧቸው እንደሄዱ ያሉ ያልተለወጡ ቂሎች ናቸው። ከዛ በኋላ ሄኖክ ሽጥላ ልቦለድ ጽፍና ትላንትና የገረመኝ ነገር እዛ ቦታ ላይ ያሉ ሽማግሌዎች የ78 ዓመት እድሜ ያላቸው ሽማግሌዎች ሄኖክ ሽሎጥላ ያው እዛ ጋር ነበር እንደዛ ሲቶክስ ነበር እዚህ ጋር ሶስት ሰው ገሎ እዚያ ጋር እንደዚህ አድርጎ ሲሉ ነበር። በጣም ያሳዝናል። ከዚህ መግለጫ በኋላ ቶሎ ሳይብ ሳይታ ባክ ትገባለ ኦሮሞ ነኝ የምትለው የት ነው የምትገባው? ከዛሬ በኋላ የትኛው ሚዲያ ላይ ነው አፍን የምትከፍተው? ሰው ካሁን በኋላ አንድ ነገር ልንገራችሁ እነኚህ ሰዎች ወንጀለኞች ናቸው። የመንግስትን የመፈንቅለ መንግስት አይደለም ኩዴታ እንደሆኑ ከዚህ ስልክ የበለጠ ምንም መረጃ የለም። ምንም ነገር አያስፈልግም። ይሄ ለኢንተርናሽናል ኮርት ከቀረበ በየቦታቸው አፋቸውን እየወጡ ለሚከፍቱት የአሜሪካን ዜጎች፣ የካናዳ ዜጎች፣ የእንግሊዝ ዜጎች ወይም ደግሞ የትም አገር ዜጎች ወንጀለኞች፣ አገርን ማሸበር፣ ሀቅን መካድ እስከሆነ ኮርት ልናቀርባቸው እንችላለን። ሰው ሲያትል ያላችሁ የኦሮሞ ህዝቦች ሲያትል ላይ ጁላይ 2 ለመውጣት ጥሪ አስተላልፈዋል። ጁላይ 2 ወጥቶ ወደ ቤት የሚገቡበት ሳይሆን ወደ ቀብር የሚገቡበት ቀን ሊሆንላቸው ይገባል። በቀላሉ መጥቶ አይቻልም። ቢቻል ቢቻል እንገኛለን እኛም ቢቻል ቢቻል እንገኛለን። ሰው ራሳቸው ይቀይሩታል። ከዛሬ በኋላ ሰላማዊ ሰልፍ እናደርጋለን ብሎ በየቦታው የሚቀርቡትን ፒክቸር እያነሳችሁ ቪዲዮ እየቀረጻችሁ አገሪን በመበጥበጥ ወንጀል ቴሮሪስቶች በመሆናቸው ለህግ ልናቀርባቸው ይገባል። አስፈላጊ ከሆነ ከዚህ መረጃ ጋር ትላንትና ሚኒሶታ ሰላማዊ ሰልፍ የነበራችሁት በሙሉ በአገሪን ቴሮራይዝ በማድረግ አገር ላይ ያለለ ወንጀልን አገር ላይ በመጫን ሰው ሲናገሩ ምን ይላሉ መሰላችሁ? ላም ባልዋለበት ኩበት ልቀማ ብሎ ይነግሩናል። ነገር ግን ዶክተር አብይ ባልዋለበት፣ ጀነራል ሳራ ባልዋለበት ባህር ዳር ነበሩ። እዚህ ሆቴል ውስጥ ድራማና ፈጠራ፣ ለዚህ ሁሉ ድራማና ፈጠራ በህግ እንደሚያስጠይቃችሁ እነ ሄኖክ የሽጥላ እነ ቶሎሳ እብሳ እዚህ ሲያትልና ምናምን ውስጥ ወይም ደግሞ ኮሎራዶ ያላችሁት የነፍጠኛ ርዝራዦች በሙሉ
በሙሉ ከዛሬ በኋላ ከዛሬ በኋላ የምንላቀቅበት አንድ ምክንያት የለም። እርግጠኛ ነኝ ከዛሬ በኋላ ሚኒሶታ ውስጥ እኛ ባወጣንበት መንገድ አትወጡም፣ ባለፍንበት መንገድ አታልፉም። አንገታችሁ እንደተደፋ ይኖራል። ያችን ቪዲዮ ብቻ በእናንተ ወደ እናንተ ስልክ በመላክ ወደ እናንተ ፌስቡክ በመላክ ፌስቡክን ለቃችሁ እንድትሰደዱ እናደርጋችኋለን። ትሰደዳላችሁ ከዛሬ በኋላ። አሁን እንግዲህ የኮል ሪከርደር ቴክኖሎጂን ያልተማሩ ደደቦች፣ አህዮች፣ ነቀዞች፣ የስልጣን ጥመኞች የሰውን ደም ካላዩ አገር ነፃ ወጣች ወይም ደግሞ ዲሞክራሲ ተገኘ ብሎ የማያሰቡ የደርግ ርዝራጆች ይህን ስልክ አሁን ፌክ ስልክ ነው፣ በዚህ ግለሰብ ስልክ ነው የተቀረጸው ብለው ያወራሉ። ጠብቁ ከዛሬ በኋላ። የለም ካሁን በኋላ የኦሮሞ ልጅ ወይ በተለይም ትላንትና የታክሲ አማራዊ ታክሲ ሹፌሮች ሚኒሶታ ላይ ታክሲያቸውን ከስራ አቁሞ ነው ወጥቶ የመጡት። ሰው የሚኒሶታ እዛ አካባቢ ስራ የምትሰሩት የብሔር ብሔረሰብ ልጆች፣ እነኚህን ግለሰቦች ዛሬ ይሄን ቪዲዮ ለነሱ በመላክ ስራ ተቀብራቸው ላይ እንድትተባበሩን እንጠይቃለን። ሰባዎቹም ይቀበራሉ። ትላንትና ዶክተር አብይን አንባርክም። ለመሆኑ የአማራን መባረክ የአባገዳ ልጅ መች ይጠይቃል? አማራ ባረከኝ አልባረከኝ፣ የኃይለ ስላሴ ርዝራጅ ባረከኝ አልባረከኝ ምንድን ነው የሚመጣው? የካሊፎርኒያው ቄስ ባለፈው ብሎ ሲናገር እኛ ፍታት ሰለቸን። በቃ የእናንተ መባረክና ፍታት ነው። የአማራው መባረክ ባረካችሁ አልባረካችሁ፣ የኢትዮጵያ ትግል እዚህ የደረሰው በቄሮው ህይወት ነው፣ በቄሮው ደም ነው። ይሄን ውጣችሁ ተቀበሉት። እንደ ሬት ቢመራችሁም እንኳን ውጣችሁ ተቀበሉ። ይቅርታ፣ የኦሮሞ ህዝብ ወይም ደግሞ የኢትዮጵያ ትግል እዚህ የደረሰው ወደዳችሁም ጠላችሁም 5000 የኦሮሞ ልጆች ህይወታቸውን ገብሮ ነው። ከዚህ በኋላ ምንም ልታደርጉ ምንም ልታመጡ አትችሉም። ስለዚህ ቁርጣችሁን አውቃችሁ ከዛሬ በኋላ